ይህ የአዲስ 1879 የታሪክ ማስታወሻ ነው። ጎንደር ውስጥ በ18ኛው መቶ ክፍለ ዘመን ተነስተው ከነበሩት ገናና መሪዎች መካከል አንዷ ናቸው እቴጌ ምንትዋብ። በሕይወት ታሪካቸው ውስጥ እጅጉን ጎልቶ የተጻፈውና ዛሬም ድረስ እማኝ ሆኖ የሚጠራላቸው ጉዳይ ጥበበኝነታቸው ነው። ጥበብን በሁሉም ዘርፍ የታደሉ መሪ ነበሩ። አንደኛው በፖለቲካ አመራራቸው ለሀገራቸው ሕዝብ እድገትና ስልጣኔ ስላመጡት ለውጥ ጥበበኛ ይሏቸዋል። ሁለተኛው ደግሞ በጎንደርና አካባቢዋ የገነቧቸው ሕንፃዎች፣ የሰሯቸው አብያተ ክርስቲያናት ለኪነ ሕንፃ ጥበብ ያላቸውን ፍቅር በማየት ጸሐፊዎች ጥበበኛዋ ንግሥት ይሏቸዋል። እቴጌ የቋራ ሴት ናቸው። ወደ ጎንደር ከተማ የመጡት በጋብቻ ነው። ኢትዮጵያን ከ1713 እስከ 1723 ዓመተ ምህረት የመሩት አጼ በካፋ ወዳጅ ዘመዶቻቸውን አንድ ነገር አደራ ይላሉ። እኔም ማገባት ሴት በኢትዮጵያ ውስጥ ውብና ቆንጆ ከመሆኗ ባሻገር ጥበበኛ፣ አርቅ አሳቢና ብልህ ሴት ፈልጉልኝ ይላሉ። ሁሉም ይህችን ሴት ፍለጋ ውስጥ ገቡ። በዚህም መሰረት በመጨረሻም ምንትዋብ ተገኙ። ወደ ጎንደርም መጡ። ከአጼ በካፋ ጋር ጋብቻ ፈጸሙ። ወደ ኢትዮጵያ የፖለቲካና የአስተዳደር ዘርፍ ውስጥ ውብና ጥበበኛ ሴት መጣች። እቴጌ ምንትዋብ ከባለቤታቸው ከአጼ በካፋ ጋር በመሆን በጎንደር ከተማ የሚገኘውንና ግብር ቤት ተብሎ የሚጠራውን ባለ ታላቅ ግርማ ሞገስ ሕንፃ ሰሩ። ከዚያም ባለቤታቸው አጼ በካፋ ከዚህ ዓለም በሞት ሲለዩ የስምንት ዓመት ልጃቸው ኢያሱ እንዲነግስ ተደረገ። ነገር ግን ሀገሪቱን የማስተዳደር ሥራው የተሰጠው ለእናቱ ለእቴጌ ምንትዋብ ነው። እቴጌ ምንትዋብ ከልጃቸው ጀርባና ጎን እንዲሁም ከፊት እየሆኑ ኢትዮጵያን መምራት ጀመሩ። በአገዛዝ ዘመናቸውም ጎንደር ከተማ ውስጥ የሚገኘውን ቀጭን ፈታዮችና ወይዛዝርት ግንብ ተብሎ የሚጠራውን እጅግ ውብ ሕንፃ አሰሩ። ሕንፃው የተሠራው ሴቶችን ፈትልና ሙያ ለማስተማር ነው። ከዚያም ባለ ሁለት ፎቅ የሆነ ይህም እጅግ በጣም ማራኪ እንደሆነ ዛሬም የሚመሰክረውን ቤተ መንግሥታቸውን ጎንደር ላይ አገማቸሩት። እቴጌ ምንትዋብ መች በዚህ ብቻ ቆሙ። ከጎንደር ከተማ አፋፍ ላይ ቁስቋም ማርያም የተሰኘች ቤተ ክርስቲያን አሳነጹ። በኢትዮጵያ ኦርቶዶክስ ተዋህዶ እምነት ውስጥ ትልቅ እመርታ ያመጡ ንግሥት ናቸው። በዚች ቁስቋም ማርያም ውስጥ መዘምራን፣ ቀሳውስት፣ የአብነት ተማሪዎች ቅኔ፣ ወረብ፣ አቋቋም ወዘተ ትምህርት የሰጡበት ነበር። ጎንደር ዋነኛዋ የኦርቶዶክስ ተዋህዶ ሃይማኖት መናኸሪያ እንድትሆን የእውቀትና የስልጣኔ ከተማ በማድረግ ረገድ እቴጌ ምንትዋብ ያበረከቱት አስተዋጽኦ በቀላሉ ተነግሮ የሚያልቅ አይደለም። እቴጌ ምንትዋብ ዘንድ ብቻ የነበሩ የምድሪቱን ሁለት ድንቅ ነገሮች አሉ፣ እንመለከታቸዋለን። አንደኛው የመጽሐፍ ቅዱስ አንድ ክፍል የሆነው መጽሐፈ ሄኖክ ነው። በግዕዝ ነው የተጻፈው ወይም የተተረጎመው። ይህ የመጽሐፍ ቅዱስ ክፍል በዓለም ላይ ጠፍቶ ነበር፣ እሳቸው ዘንድ ግን ተጠብቆ ቆይቶ ነበር። ሁለተኛው ክብረ ነገሥት የተባለው የነገሥታትን ሥርወ አወራረድ የያዘው መጽሐፍ ነው። ጀምስ ብሩስ የተባለው የስኮትላንድ ተጓዥ ወደ ጎንደር መጥቶ እነዚህን ሁለት ቅርሶችና ሌሎችንም በመስረቅ ወደ አውሮፓ ወስዷቸዋል። በኋላም በተለይ መጽሐፈ ሄኖክ በግዕዝ ቋንቋ ተጽፎ በመገኘቱ በዓለም ተደነቀ፣ ተገረመ። ከዚያም የጎደለው የመጽሐፍ ቅዱስ ክፍል ከግዕዝ ተተርጉሞ ለመላው ክርስቲያን ቀርቧል። አሁን የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት እጅግ የተከበረ የምድሪቱ ቅርስ ማለት እነኚህን በእቴጌ ምንትዋብ አማካኝነት ተጠብቀው የቆዩትን ቅርሶች መዝግቧቸዋል። ከነዚህ በተጨማሪም እቴጌ ምንትዋብ ከቁስቋም ቤተ ክርስቲያን ጎን ቤተ መንግስታቸውን አንጸዋል። ይህ ቤተ መንግስት ትልቅ ግርማ ሞገስ ያለውና ጣና ሐይቅን አሻግሮ ማየት የሚቻልበት ቁመና የነበረው ነው። ይህ ቤተ መንግሥት የተሠራው በአንድ ሺህ ሙያተኞች ነው ይባላል። 500 ሙያተኞች ሲሰሩ የቀሩት 500 ሙያተኞች ደግሞ ቁጭ ብለው በማየት ስህተቶችን ይጠቁሙ ነበር ተብሎ ተጽፏል። ለዚህም ነበር እጅግ ውብ ኪነ ሕንፃ መሥራታቸው በስፋት የሚነገርላቸው። እቴጌ ምንትዋብ በኢትዮጵያ የግንባታ ጥበብ ውስጥ ውበትና ግርማ ሞገስ የተላበሱ ታሪካዊ ሕንፃዎችን በማሰራት በታሪክ ውስጥ
ስመገናና ናቸው። አሁንም በዚህ ጥበብ የተሰማሩ ድንቅ የሀገር ልጆችን ዘመን ተሻጋሪ ስራ ስሩ፣ በትውልዶች መሃል እንድትጠሩ ብለናል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879